ከድህረ ምርጫ ማግስት በቀጣይ ልማት መስኮች ላይ ትኩረት ያደረገ የአመራሮች መድረክ በቡታጅራ ከተማ ተካሂዷል። በክልሉ በዘንድሮ የበልግ አዝመራ በተከሰተው የዝናብ እጥረት የ35 ሚሊዮን ኩንታል ምርት ማግኘት አልተቻለም። ይህን በሚያካክስ መልኩ በመኸሩ እንደምን ውጤታማ ስራ ይሰራ በሚል የጠለቀ ውይይት መደረጉን የገለጹት በምክትል ርዕሰ መስተዳደር ማዕረግ የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ አንተነ ፈቃዱ ናቸው። እንግዲህ በበልግ እርሻ የገጠምንን ሰብል ምርት ጉድለት ይህንን ማካካስ በሚያስችል መልኩ በመኸር መስራት አለብን ብለን አስበናል። አንደኛ ነገር ተጨማሪ መሬቶችን በመኸር እርሻ የበልግን ምርት ክፍተት ሊሞላ የበልግን የምርት ጉድለት ሊሞላ በሚያስችል መልኩ ተጨማሪ ማሳዎችን በማልማት እንዲሁም ደግሞ ምርትና ምርታማነትን በማሳደግ ከ35 ሚሊዮን ኩንታል በላይ ሊኖር የሚችለውን የበልግ የምርት ክፍተት በመኸር ተጨማሪ አድርገን ማልማት አለብን የሚል እቅድ ይዘናል። ይህን ለማሳካት ያስችል ዘንድም የተለያዩ ዘዴዎችን በመጠቀም ወደ ትግበራ ይገባል ላሉ በተለይ 1.5 ሚሊዮን ሄክታር ማሳ ላይ ዘር የማኖር ተግባርም ተወጥኗል። አንደኛው የማሳ መጠን መጨመር አለብን ብለናል። በበልግ ወቅት ያጣነውን ምርት ሊያካክስ የሚችል እሱን ተጨማሪ አድርገን 1.3 ሚሊዮን ሄክታር ማሳ እናለማለን ብለን ነው የወሰድነው። ከዛ ውጪ የግብዓት አቅርቦት ነው እንግዲህ ይህንን ለማልማት የሚያስፈልገው የዘር አቅርቦት ከሞላ ጎደል የሚያስፈልገውን የዘር አይነት በመጠን ለማቅረብ ጥረት እየተደረገ ነው ያለው። ከዛ ውጪ የማዳበሪያ አቅርቦት ነው። የማዳበሪያ አቅርቦት በአሁኑ ሰዓት በቂ በሚባል ደረጃ የማዳበሪያ አቅርቦት አለ። ስለዚህ የግብዓት አቅርቦት ዋናው ችግራችን አይሆንም። በየተዋረዱ ያለው የግብርና ባለሙያና አመራሩ ከወትሮ በተለየ መልኩ ያላሰለሰ ጥረት ለማድረግ ከተግባቦት ተደርሷልም አሉ። በዞን ደረጃ ያለው የግብርና ሴክተር አመራር ባለሙያ፣ በወረዳ ደረጃ ያለው የግብርና አመራር ባለሙያ፣ ቀበሌ ያለው የግብርና ባለሙያችን እና እነዚህን የሰው ኃይላችንን ባለሙያዎቻችን፣ አመራሮቻችን ትኩረት ሰጥተው ለዚህ ለግብርና ስራችን በቂ የኤክስቴንሽን ድጋፍ መስጠት የሚችሉ ከሆነ የምርትና ምርታማነት ለማሳደግ ትልቅ እድል አሁንም እንዳለ ለመግለጽ ነው። ከግብዓት ስርጭት ረገድም ከወዲሁ ዝግጅት እንደተደረገ የቢሮ ኃላፊው አቶ አንተነ ይገልጻሉ። እንዲሁም የግብዓት አቅርቦት፣ የአፈር ማዳበሪያ አቅርቦት፣ የምርት ዘር አቅርቦት ከሞላ ጎደል ጥሩ በሚባል ደረጃ ለማዘጋጀት ሞክረናል። ይሁንና በበልጉ አዝመራ የተከሰተው የምርጥ ዘር አቅርቦት በመኸሩም ፈታኝ እንደሚሆኑ ይጠበቃል ያሉት ኃላፊው የተለያዩ አማራጭ መፍትሄዎችን መቀመጣቸውን ገልጸዋል። ፈታኝ የሚሆነው የግብርና ምርትና ምርታማነት ስራችን ላይ የግብዓት አቅርቦት ነው። ከማዳበሪያ አንጻር ያንል ችግር የለብንም። የአፈር ማዳበሪያ አቅርቦታችን፣ ስርጭታችን በጣም የተሻለ ነው። ነገር ግን የምርጥ ዘር አቅርቦታችን አሁንም ቢሆን ከችግር ይወጣ አይደለም። በዚህ ዓመት ውስጥ ወደ 80 ሺህ ኩንታል ለመኸር ያስፈልገናል። ከዛ ውስጥ እንግዲህ ያዘጋጀነው ከ40 ሺህ በላይ አይደለም። ይህ ክፍተት አለ ማለት ነው። ይህንን እንግዲህ ለማካካስ ከአርሶ አደር የሚሰራጭ የምርጥ ዘር አለ። ያንን ምርጥ ዘር በአርሶ አደር እጅ ያለውንም ጭምር ተጠቅመን ለማልማት ነው የምንሄደው። በቀጣይ የዚህን የምርጥ ዘር አቅርቦት ችግር ለመፍታት አንደኛ ተጨማሪ መሬቶችን ለምርጥ ዘር ብዜት ሴኩሪ የማድረግ ስራ መስራት ያስፈልጋል። ሁለተኛ በአርሶ አደር ደረጃ በመሰረታዊ ህብረት ስራ ማህበራትና በዩኒዮኖች የጀመርነው የዘር ብዜት ስራ አለ። ይህንን አጠናክረን መሄድ ይኖርብናል ማለት ነው እና በቀጣይ እንደ አገርም ልዩ ትኩረት ስለተወሰደ ክልሎችም ልዩ ትኩረት ሰጥተው የምርጥ ዘር ብዜት ስራ ላይ ኢንጌጅ እንዲያደርጉ እንደ አገርም የተቀመጠ አቅጣጫ ስላለ በቀጣይ ይህንን ችግር እየፈታ እንሄዳለን ማለት ነው።